አክሊሉ ሀብተወልድ ከአባታቸው ከአለቃ ሀብተወልድ ሀብቴነህና ከእናታቸው ከእመት ያደግጉ ፍልፍሉ መጋቢት 5 ቀን 1904 ዓመተ ምህረት ከአዲስ አበባ 35 ኪሎ ሜትር ያህል ርቃ በመትገኘው በቢሾፍቱ ወረዳ ደምቢ በተባለችው ቀበሌ ተወለዱ። ያክሊሉና የወንድሞቻቸው ታላቅ ወንድም የሆኑት አቶ መኮንን ሀብተወልድ በ1911 ዓመተ ምህረት በአዲስ አበባ የጉምሩክ ጠቅላይ መስሪያ ቤት ዋና የሂሳብ መምሪያ ኃላፊ ሆነው ሲሾሙ በገጠር የሚኖሩትን ወንድሞቻቸውን መክብብን አካለ ወርቅንና አክሊሉ ሀብተወልድን አዲስ አበባ አምጥተው ዘመናዊ ትምህርት ለማስተማር ወሰኑ። በዚያን ዘመን ንጉሰ ነገስት ዳግማዊ ምኒልክ በስማቸው ባቋቋሙት ዘመናዊ ትምህርት ቤት የፈረንሳይኛ ትምህርት ይሰጥ ስለነበር አክሊሉና ታላላቆቹ ወንድሞቻቸው የሚኒሊክ ተማሪ ቤት ተማሪዎች ሆነው የፈረንሳይኛ ትምህርታቸውን ቀጠሉ። ለአምስት ዓመታት በትጋት ከተማሩ በኋላ የመጀመሪያውን ደረጃ ትምህርታቸውን ሲፈጽሙ በ1919 ዓመተ ምህረት አክሊሉ ሀብተወልድ ከሁለቱ ወንድሞቻቸውና ከ16 ጓደኞቻቸው ጋር ባልጋወራሽ ራስ ተፈሪ መኮንን መልካም ፈቃድ ለከፍተኛ ደረጃ ትምህርት ወደ ግብጽ አገር ተላኩ። አክሊሉ ሀብተወልድ በግብጽ አገር በሚገኘው አሌክዛንደሪያ በተባለው ከተማ የፈረንሳይ ሊሴ የሁለተኛ ደረጃ ትምህርት ቤት በፊሎሶፊ ባኮሌራቸውን ካገኙ በኋላ የዩኒቨርሲቲ ትምህርታቸውን ለመቀጠል ወደ ፓሪስ ሄዱ። በፓሪስ ዝናው እጅግ በታወቀው የሶርቦን ዩኒቨርሲቲ የሕግ ትምህርት በመማር ከሶስት ዓመታት በኋላ በሊሳንስ በኤልኤልቢ ዲግሪ ተመረቁ። ከአክሊሉ ጓደኞች አብዛኛዎቹ በዩኒቨርሲቲ የመጀመሪያ ዲግሪያቸውን ከተቀበሉ በኋላ በቀጥታ ወደ አገራቸው እንዲመለሱ በዚያን ጊዜ የትምህርት ሚኒስትር የነበሩት ብላቴን ጌታ ሳሃሌ ጸዳሉ ከአዲስ አበባ ቴሌግራም እየላኩ አስገደዷቸው። በዚህ ጊዜ አክሊሉ ሀብተወልድ ከነዚህ ጓደኞቻቸው ተነጥለው የትምህርት ሚኒስትሩን ትእዛዝ አሻፈረኝ በማለት በፖለቲካ ሳይንስና በኢኮኖሚ መስክ ትምህርታቸውን ለመቀጠል ፓሪስ ለመቆየት ወሰኑ። በዚህም መሰረት ከኢትዮጵያ መንግስት የሚሰጣቸውን የመኖሪያ ስኮላርሺፕ የትምህርት ሚኒስትሩን ፍቃድ አልፈጸመም በማለት ቢያቋርጡባቸውም በፓሪስ በአንድ ጠበቃ ቢሮ አንዳንድ ስራዎች በትርፍ ጊዜያቸው እየሰሩ ያሰቡትን ትምህርት ለመቀጠል ቻሉ። በዚያ ቋን እንደ አውሮፓውያን አቆጣጠር ከ1930 ዓመተ ምህረት እስከ 1935 ዓመተ ምህረት ድረስ በርትተው በመማር በከፍተኛ ዲፕሎም ተመረቁ። አክሊሉ ሀብተወልድ መጀመሪያ በሕግ ቀጥሎ በፖለቲካ ሳይንስ በመጨረሻም በኢኮኖሚና በንግድ ሥራ ትምህርታቸውን ካጠናቀቁ በኋላ እንደ አውሮፓውያን አቆጣጠር በ1935 ዓመተ ምህረት ፋሺስት ኢትዮጵያን ለመያዝ በሚዋጋበት ጊዜ ወደ አገራቸው ለመመለስ ዝግጅት ጀምረው ነበር። ነገር ግን በዚያን ጊዜ ንጉሰ ነገስቱ ቀዳማዊ ኃይለ ሥላሴ ከማይጨው ጦርነት መልስ በኋላ የፋሽስት መንግስት በኢትዮጵያ ህዝብ ላይ የሚፈጽመውን ግፍ በጄኔቭ ለሚገኘው ለመንግስታት ማህበር አቤቱታ ለማቅረብ የመርከብ ጉዞ መጀመራቸው ተሰማ። Emperor went to plead Ethiopia's just cause. The League, fearful of a shadow which would turn into the Second World War, did nothing. Shamefully, the great powers left Ethiopia to Mussolini and the Emperor to lonely exile in England. His Majesty the Negus Haile Selassie, I call upon the first delegate of Ethiopia. እኔ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት Nowhere, I think, was the Emperor's tragedy felt more deeply than among the black people of the West, the slave descendants in North America and the Caribbean. በዚህ ጊዜ ወጣቱ አክሊሉ ሀብተወልድ ጄኔቭ ተገኝተው ከአቶ ሎሬንሶ ታአዛዝ ጋር ሆነው ንጉሠ ነገሥቱንና መልእክተኞቻቸውን እንዲረዱ ከጽሕፈት ሚኒስቴር ትእዛዝ ደረሳቸው። ቀዳማዊ ኃይለ ሥላሴ ጄኔቭ ከመድረሳቸው አንድ ሳምንት በፊት በታዘዙት መሰረት አክሊሉ ሀብተወልድ
በሊግ ኦፍ ኔሽን ዋና መስሪያ ቤት በመገኘት ከንጉሰ ነገስቱ ልዩ ረዳቶች ከአቶ ወልደ ጊዮርጊስ ወልደ ዮሐንስ የጽህፈት ቤት ሚኒስቴር ዋና ዳይሬክተርና ከአቶ ሎሬንዞ ታአዛዝ በኢትዮጵያ የውጭ ዜጎች ጉዳይ ፍርድ ቤት ሊቀመንበር ጋር ሆነው ቀዳማዊ ኃይለ ሥላሴ ለዓለም መንግስታት የሚያሰሙትን የአቤቱታ ዲስኩር በማዘጋጀት ተካፋይ ሆኑ። ይህ የዓለምን ህዝብ ስሜት ያለማቋረጥ ሲቀሰቅስ የኖረውና ዛሬም እየተጠቀሰ የሚደነቀው የቀዳማዊ ኃይለ ሥላሴ የጄኔቭ ንግግር በምን አኳኋን እንደተዘጋጀ ብዙ ሰዎች ባለማወቅ የሚሰጡትን አስተያየት ሲሰሙ አክሊሉ ሀብተወልድ እጅግ አድርገው ያዝኑ ነበር። ሆኖም አቶ አክሊሉ እውነተኛውን ታሪክ በትክክል ከማስረዳት የተቆጠቡበት ጊዜ አልነበረም። ይህንንም ለቅርብ ወዳጆቻቸውና ጓደኞቻቸው የሚያስረዱት በሚከተለው አኳኋን ነበር። ብዙ ሰዎች የጃንሆይን የጄኔቭ ዲስኩር ያዘጋጁት በአማካሪነት የተቀጠሩት ፈረንሳዊው ፕሮፌሰር ጋስቶን ጄቭና አሜሪካዊው ጆን ስፔንሰር ናቸው እያሉ ያወራሉ። ይህ መቼም በጣም የሚያሳዝን ነው። እነዚህ የፈረንሳይና የአሜሪካ ዜጎች በእውነቱ በፈረንሳይኛና በእንግሊዝኛ ቋንቋዎች ተተርጉሞ የሚሰራጨውን የጃንሆይ ዲስኩር በማቀነባበርና መልክ በመስጠት ጠቃሚ የሆኑ አገልግሎት ማበረከታቸው አይካድም። ነገር ግን በዚህ ዲስኩር ዝግጅት ራሳቸው ጃንሆይ በእያንዳንዱ ታላላቅ ጉዳይ ሐሳብ እየሰጡ ተካፋይ መሆናቸውን በዚያን ሰዓት አጠገባቸው የነበርን ሰዎች ሁሉ ምስክሮች ነን። ይህንን ዲስኩር ዛሬ አተኩረው የሚያነቡት ሰዎች ታሪካዊ ናቸው የተባሉት አንዳንዶቹ ቃላቶች ቀጥታ ከጃንሆይ የመነጩ እንጂ የፈረንጆች ሐሳብ አለመሆናቸውን መገዘብ አያዳግታቸውም። ለምሳሌ ያህል በንግግሩ ውስጥ እንደሚታየው እግዚአብሔርና ታሪክ ፍርዳችሁን ሲያስታውሱት ይኖራሉ። ለእኔም ትክክለኛ ፍርድ ትሰጡኛላችሁ ብዬ ከፊታችሁ ቀርቤያለሁ። ለሕዝቤ ምን መልስ ይዤለት ልመለስ? ተብለው የተገለጹት ሐሳቦች ከራሳቸው ከጃንሆይ የመነጩ እንጂ ከፈረንጆቹ አማካሪዎች የተሰነዘሩ አይደሉም ሲሉ አክለው ገልጸው ነበር። አሪበላ አልበለስረ አራፈንሳ ያላጓሪያ እንደ አውሮፓውያን አቆጣጠር ከግንቦት 5 ቀን ጀምሮ ሞሶሎኒ ኢትዮጵያን ይዣለው ኢትዮጵያ የኔ ነች ብሎ ለመላው ዓለም ቢያስታውቅም የእንግሊዝና የፈረንሳይ መንግስታት ምንም እንኳን ከፋሽስቱ መሪ ጋር የወዳጅነት ግንኙነት ይዞ መቆየት ይጠቅማል ብለው ቢቀጥሉም ኢትዮጵያን ስለመያዙ ለጊዜው ዕውቅና አልሰጡም። ከጥቂት ወራት በኋላ በመስከረም 1936 ዓ.ም ምረት የኢትዮጵያ ሌጋሲዮን ባለሙሉ ስልጣን ሚኒስትር የነበሩት ብላቴን ጌታ ወልደ ማርያም አየለ ጃንሆይን በመክዳት ከጣሊያን መንግስታት ጋር እርቅ አድርገው ወደ አገራቸው ሲመለሱ ቀዳማዊ ኃይለ ሥላሴ አክሊሉ ሀብተወልድን የሌጋሲዮኑ ጉዳይ ፈጻሚ አድርገው ሾሟቸው። አክሊሉ ሀብተወልድ ትልቅ የኢትዮጵያ አስተዳዳሪ የሆነ መኮንን ነው። ሰው የተማረ ሰው በሌለበት ጊዜ ተምሮ አገራችን ትልቅ አደጋ ላይ በተዳረገች ጊዜ የፈረንጆችን ብልሃት አውቆ የነሱን ብልሃት ለማስተባበልና ለመሟገት የበቃ የተማረ ጨዋ ቅን አገር ወዳድ የሆነ መኮንን ነው። ያን ሰው አለቃዬ ስለነበረው በደንብ አርጌ አውቃቸዋለሁ፣ እወዳቸዋለሁ፣ አከብራቸዋለሁ። ማከብራቸውም እወዳቸው ደግሞ አገራቸውን ስለሚወዱ ያንን የሳቸውን ፍቅር በእኛ በነበኑ በነበርን ወጣቶች ሁሉ የሳቸው አድራጎት እንደ ጥሩ አርአያ ሆኖ እናይ ስለነበረ እንደነሱ ያሉትን በመውደድ ነው ያደግነው። እና
መጨረሻም እኔ ግትብርት ቤት ጨርሼ አገር ማገልገል በሚጀምርበት ጊዜ ሁሉ የረጅም ጊዜ ባለ ስልጣን አገልግሎታቸው በውጪ ጉዳይ ከውጪ መንግስት ጋር ተጋራ ኢትዮጵያን የሚነካኩትን ጉዳይ መቋቋምና የኢትዮጵያን አቋም ለዓለምም ለባላገሮቻቸውም የማስረዳት እና የመከራከር ስርዓት ያሳየ ብቁ የተባለ ኢትዮጵያዊ በመሆኑ ማቀብረው ማፈቅረው ነው። እንደ አውሮፓውያን አቆጣጠር ከ1936 ዓመተ ምህረት ጀምሮ ፈረንሳይ በሂትለር እስከ ተያዘችበት እስከ 1940 ዓመተ ምህረት ድረስ አክሊሉ ሀብተወልድ በፓሪስ የኢትዮጵያ የዲፕሎማቲክ ሚሲዮን መሪ ሆነው አገሬ አልተሸነፈችም አርበኞቹ አይተዋጉ ፋሽስቶችን በማባረር ላይ ናቸው በቅርቡ ንጉሰ ነገስቱም በሱዳን ጠረፍ በኩል አድርገው ብዙ አርበኞችና ብዙ ተዋጊዎች ይዘው ፋሽስትን ለማባረር ኢትዮጵያ መግባታቸው ነው የሚል ልዩ ልዩ መግለጫዎችን ያሰራጩ የኢትዮጵያን ድምጽ ያሰሙ ነበር። እንደ አውሮፓውያን አቆጣጠር በ1941 ዓመተ ምህረት የኢትዮጵያ ንጻነት እንደተመለሰ አክሊሉ ሀብተወልድ ወደ አገራቸው ለመመለስ ከፍተኛ ችግር አጋጠማቸው። ይኸውም በዚያን ጊዜ የሁለተኛው ዓለም ጦርነት ተቀስቅሶ ፈረንሳይ በሂትለር የተያዘችበት ጊዜ ስለሆነ በፖርቹጋል በኩል አልፈው መርከብ ለመያዝ ሲሞክሩ በናዚስቶችና በፋሽስቶች ተያዙ። ከዚያም ብዙ መጉላላት ከደረሰባቸው በኋላ እንደምንም አመልጠው ህይወታቸው መትረፍ የቻለው በትልቅ ተአምር ነው። በመጨረሻው አንድ የትምህርት ቤት ጓደኛቸው የሆነ የኮሎምቢያ ተወላጅ ከአገሩ ቆንስላ ጋር ተነጋግሮ ሚስተር ቶማስ ወልድ በሚል ስም ፓስፖርት ስላወጣላቸው መርከብ ተሳፍረው በደቡብ አፍሪካ በኩል በመጓዝ አገራቸው ለመግባት ቻሉ። አክሊሉ ሀብተወልድ በፓሪስ የኢትዮጵያ ጉዳይ ፈጻሚ ዲፕሎማት ሆነው ያለ አንዳች ደሞዝና ስራ ማስኬጃ አንዳንድ የኢትዮጵያ ወዳጆች የሆኑ የውጭ አገር ሰዎች አልፎ አልፎ በሚያደርጉላቸው መጠነኛ እርዳታ ለአራት ዓመታት ተሰቃይተው ከኖሩ በኋላ ወደ አገራቸው ተመልሰው የኢትዮጵያን መሬት ለመርገጥ ሲበቁ ለደስታቸው ወሰን አልሰጡትም ነበር። ንጉሰ ነገስቱ ቀዳማዊ ኃይለ ሥላሴ አቶ አክሊሉን በገነተ ልዑል ቤተ መንግስታቸው ተቀብለው ለሁለት ሰዓት ካነጋገሯቸው በኋላ በዚያኑ ዕለት የጽፈት ሚኒስቴር ምክትል ሚኒስትር አድርገው ሾሟቸው። የሹመት ለህዝቡ በአዋጅ እንደተነገረ ብዙ ሰዎች የሰጡት አስተያየት አክሊሉ ሀብተወልድ ለ17 ዓመታት ፈረንጅ ሀገር አድጎ ሲመጣ ከፍተኛ የሆነ የባህል አስተዳደር በሚካሄድበት የጽህፈት ሚኒስቴር ምክትል ሚኒስትር እንዴት ይሆናል የሚል ነበር። አቶ አክሊሉም በበኩላቸው የጽህፈት ሚኒስቴርን አሰራርና ስርዓት ጨርሶ ስለማላውቀው በውጭ ጉዳይ ሚኒስቴር የብላቴን ጌታ ሎሬንሶ ታዕዛዝ ምክትል ሆኜ ብመደብ ውጤት የሚሰጥ አገልግሎት ማበረከት ይችላልው የሚል ሐሳብ አቀርበው ነበር። ንጉሰ ነገስቱም በሰጧቸው መልስ የውጭ ጉዳዩን ስራ ወደፊት ደርስበታል፣ አሁን ግን ወደ ጽህፈት ሚኒስቴር ሄደ በህግ ረገድ ከእንግሊዞች ጋር ላለብን ጣጣ ወልደ ጊዮርጊስን እንድትረዳን ፈልጋለን አሏቸው። ጃንሆይ ለወጣቱ አክሊሉ የሰጡት ተስፋ 6 ወራት ባልሞላ ጊዜ ውስጥ ተፈጸመ። እንደ አውሮፓውያን አቆጣጠር በጥቅምት 1942 ዓመተ ምህረት ብላቴን ጌታ ሎሬንሶ ታዛዝ የፖስታ ቴሌፎን ቴሌግራፍ ሚኒስትር ከተባሉ በኋላ አቶ አክሊሉ ሀብተወልድ ከበላያቸው ሚኒስትር ሳይኖር የውጭ ጉዳይ ምክትል ሚኒስትር ሆነው ተሾሙ። አክሊሉ በመንገድም ሆነ በቤታቸውም ሆነ በአደባባይም ሆነ በቤተ መንግስት ግቢም ሆነ በቢሮአቸውም ሆነ ብታገኛቸው ያው አንድ ሰው ናቸው። ምንም የሚለዋወጥ መልክና ጠባይ የላቸው። ይስቃሉ፣ ቅን ናቸው፣ አኩርፈው ብዙ አይታዩ፣ መልካቸው ለማክሮፍም የሚችል አይደለም፣ ፈገግ ይላሉ። ሰው ሲስቅ ሲስቅ የላይ ጥርሱ ነው የሚታየው፣ የእሳቸው የታችኛው ጥርስ ነው ብዙ የሚታየው። እና በሳቅ ነው በጨዋታ ነው እጅ ዘርግተው ነው የሚመጡት። መጨበጥ ነው መሳም ነው። እኛን ደግሞ ወጣቱን በጣም በጣም የሚያከብሩና የሚያቀርቡ ናቸው። ለማወቅም የሚጓጉ ናቸው። ለኢትዮጵያ አገልግሎት ይበቃሉ፣ ለዚህ ሆናሉ፣ ለዛ ይሆናሉ እያሉ በልባቸው የሚገምቱ ሰው ናቸው።
ፍጹም ኩራት የሚባል ነገር አያውቁም የኔ ጌታ። አንዱ ባህሪያቸው ይሄ ነው። ኩራት የሚባል ጥጋብ የሚባል ነገር አያውቁም። ከጦርነቱ በኋላ የሁለተኛው ዓለም ጦርነት አልቆ በ1945 ዓመተ ምህረት ኢትዮጵያ የተባበሩት መንግስታት ህገ መንግስት ለመቅረጽ እና አስተዋጽኦ እንድታረግ ደግሞም የዓለም መንግስታት ከዛ በፊት የነበረው ሊግ ኦፍ ኔሽን የሚባለው በኢትዮጵያ ላይ የፈጸመውን በደል ከነምሬቱ ከነዝርዝሩ የሚያውቅ በመሆኑ የተነሳ እና ያንን አፍርሶ አውድሞ በመትኩ መሰረታዊ የሰው ልጆች መብትና ለሰው ልጅ ደግሞ ሰላም የሚያረጋግጥ የዓለም ማህበር እንዲቋቋም የሚያውቅ በመሆኑ የኢትዮጵያን ዴሌጌሽን የኢትዮጵያን ቡድን ከዚህ አሜሪካን ሀገር ሳን ፍራንሲስኮ ድረስ እንዲመራ ተደርጎ የሄደ ሰው ነው። ቡድኖቹን እርግጥ ለወጉ የመሩት ለጊዜው ጠቅላይ ሚኒስትር የነበሩት ቢትወደድ መኮንን እንዳልካቸው ናቸው። ወነተኛው መሪ ግን አክሊሉ ነው። ቢትወደድ በቦታውም ይሉ ሲፈረምም አታያቸውም ሲፈርሙም አታያቸው። የሚፈርመው አክሊሉ ነው። የተከራከረው አስተዋጽኦም ያደረገ አክሊሉ ነው። ለዛ ያንን ከዚህ ሳን ፍራንሲስኮ ለመሄድ በምንድን ነው መተደው? ዛሬ ሳን ፍራንሲስኮ መሄድ ኢትዮጵያ ይርመድ ከዚህ ተነስተው አውሮፕላን ውስጥ አንዴ ገብተ ጧት ሳታውቀው ከንቅልፍ ሳትነቃ ሳን ፍራንሲስኮ የሚያደርስ አገልግሎት አለ። በዛን ጊዜ ምንም የለም። ከዚህ ደብረ ዘይት ለመሄድ መንገድ እንኳን የለህም። እኔ የተወለድኩት አዳማ ነው። ከአዳማ ለክርስትና አዲስ አበባ መጣሁኝ። 3 ቀን ነው ከአዳማ አዲስ አበባ ድረስ የመጣ ነው። እርግጥ ነው ባቡር አለ። በባቡር መምጣት እንችል ነበር። ነገር ግን በየመንገዱ ብዙ ዘመዶቻችን ስላሉ እነሱን እያየን እንሄዳለን ተብሎ ነው የተባለ ነገር። ከዚህ ሳን ፍራንሲስኮ ለመሄድ ምንም መንገድ አልነበረም። አሜሪካኖች ከአውሮፓ ከድሉ በኋላ ሁለተኛው ዓለም ጦርነት በኋላ ሊቢያ ላይ ብዙ አውሮፕላኖች ነበሯቸው። ለማንኛውም አሜሪካኖቹ ደግሞ የተባበሩት መንግስታትን ለምን እንዲቋቋም የሚፈልጉ ስለሆነ እንደኛ ላሉት አገሮች ሁሉ ነጻ ትራንስፖርት ሰጥተው በነሱ አውሮፕላን ነው የኢትዮጵያ ዴሌጌሽን ከአዲስ አበባ ካይሮ ከአዲስ አበባ ካይሮ በኢትዮጵያ አየር መንገድ ያኔ የለም ከዚህ እስከ መጨረሻው ካሊፎርኒያ ድረስ ይሄዱት ውሉን ፈርሞ ወደ ዋሽንግተን ሲመለስ ይሄንን ሐሳብ ይመጣበታል። ለአሜሪካ መንግስት ይናገራል። አሜሪካን መንግስትን እርዱን ይላል። ይሄንን ሐሳብ ሌሎች ኢትዮጵያ አየር መንገድ ጉዳይ የሚከታተሉ ሰዎች ያደርጋል። እነ መናሴ ለማ የሚባሉ የባንክ ጋቨርነር የነበሩት የዴሌጌሽኑ አባል የነበረ እነሱ ሁሉ እንዲነጋገሩ ይደረጋል። ተነጋግረው አሜሪካኖች የምትፈልጉትን እናረጋለን ብለው ይላሉ። አውሮፕላኑን ስናገኝ አልጋው ሲገኝ ባልዋ አይገኝም እንዳለችው ሴትዮዋ እና ታዲያስ ማን ይመረዋል ማን ይሰራዋል ማን ያበራዋል? ከአሜሪካን ትልቅ በዘመኑ የነበረ ድርጅት ጋራ የኢትዮጵያን መንግስት አገናኙ። የኢትዮጵያ መንግስት ወኪሎች ተነጋገሩ። ውል ከTWA ትራንስ ወርልድ ኤርላይንስ የሚባል ውል ተደርጎ አስተዳደሩንም የቴክኒኩንም ቢሆን የትኑንም ነገር እኛ ባላገር ነን የርካርሻ የወጣንስ ልጆች ነን ዘው ያሉን እና እነሱ እንዲበሩ ተደርጎ አዲስ አበባ ኢትዮጵያ አየር መንገድ በ1945 ነው ሊቋቋመው። የተባበሩት መንግስታት ተቋቋመው በዛን ጊዜ ነው። ልብ አድርግ ኢትዮጵያ አየር መንገድ ከተባበሩት መንግስታት እኩል ነው ተቋቋመው ትጃለው ብሎ ቢፎክር
حق ስለሆነ የሚያኮራው ነው እንጂ እንትን አይደለም። እኔ ኢትዮጵያን ኤርላይንስን በግል ስለማውቅ ይሄን ታሪክ ደሞ በግል በደንብ አውቃለሁኝ። በኤርትራ ጉዳይ ያክሊሉ የሰባት አመታት ትግል። አክሊሉ ሀብተወልድ በውጭ ጉዳይ ሚኒስትርነታቸው የንጉሰ ነገስቱ ዋና የኢትዮጵያ መልእክተኛ ሆነው ለሰባት አመታት ያደረጉት ፋታ ያልሰጠ ትግል በመጨረሻ ውጤቱ አምሮ ኤርትራ ከእናት አገሯ ከኢትዮጵያ ጋር እንድትቀላቀል ታሳስ 2 ቀን 1950 ዓመተ ምህረት የዓለም መንግስታት ማህበር ፍርዱን ሰጠ። የዚህ ታሪክ ሂደት ከአክሊሉ ሀብተወልድ ታሪክ ጋር ለዘላለም ሲታሰብ የሚኖር ነው። እዛ ባለበት ጊዜ በጦርነቱ ዘመን የኢትዮጵያ ጠበቃ ብቸኛ ጠበቃ ሆኖ በያገሩ በየመንግስቱ ኤምባሲ ስላለን ኢትዮጵያ ህልውና አለ ያለ የተከራከረ ስለነበረ ይኸው ታውቆለት ክርክሩና የኢትዮጵያን መኖር የኢትዮጵያ አሁንም ቢሆን ጣላሎች በኃይል በጉልበት ቢይዟት አለች ትዋጋለች ያለ ለዓለም ሲያስረዳ ስለነበረ ያርበኞቹም ብቃት ሁሉ ትግል ሁሉ የሚያውቅ ሰው እንደመሆኑ መጠን ለዚህ ብቃት በዚህ ብቃት ምክንያት የኢትዮጵያን ዝና በዓለም ላይ እሷ ወድቃ በነበረችበት ጊዜ ሁሉ እንዳልሞተች አድርጎ ሲያስረዳ የነበረ ትሁት ሀቀኛ የሆነ ኢትዮጵያዊ ነው። አቶ አክሊሉ ሀብተወልድ በጄኔቭ የኢትዮጵያ ዴሊጌሽን ዋና ጸሐፊ ሆነው ሲሾሙ በ19ኛው ዓመት እድሜ ላይ ነበሩ። ያን ወቅት የዴሊጌሽኑ ዋና መሪ ፊታውራሪ ተክላዋሪያ ተክለ ማርያም ነበሩ። እርሳቸውም በፓሪስ ሚኒስትር የነበሩ ናቸው። በጊዜው ለሙግት ጄኔቭ ሄዱ የነበሩት ወጣቱ አክሊሉና ፊታውራሪ ብቻ ነበሩ። የተባበሩት መንግስታት ድርጅት ከዛሬ 70 ዓመት ቀደም ብሎ ሲመሰረት ከመስራች ሀገራት ማል ኢትዮጵያ ተነሳ ነበር። አክሊሉ የአክሊሉ ማስታወሻ በተባለው የህይወት ታሪካቸው ላይ በሚያተኩረው መጽሐፍ እንዲህ ብለው ነበር። በጄኔቭ ማህበር ፋንታ ሌላ ማህበር መመስረቱ እንደተሰማ እንደ ድሮ በልመና ተመግባት መስራቻ ባለ መሆን አሁኑኑ መድከም እንዳለብን ተረድቼው ነበር ሲሉ ተናግረዋል። የተባበሩት መንግስታት ቻርተር በ1936 ግድም ገና ሊፈረም ሲል ሀገራችን መሰናዶ ያደረገች ነበር። ይህ የሳን ፍራንሲስኮ ጉባኤ እንደተቃረበ እንደ ሌሎቹ ነጻ መንግስታቶች ለኢትዮጵያም ጥሪ ተደረገላት። ያክሊሉ መጻፍ ላይ እንደሰፈረው ጥሪው ለኢትዮጵያ እንዲደረግ የአሜሪካ ድጋፍ ነበረበት። ያኔ ቻርተሩን ለመፈረም ከጉባኤው የተገኙ የአፍሪካ ሀገራት 3 ነበሩ። እነርሱም ኢትዮጵያ፣ ግብጽና ላይቤሪያ ነበሩ። ከእስያ ማንም ሀገር አልነበረም። በጊዜው ህንድም ነጻ አልወጣችም ነበር። የስብሰባው ተካፋዮች በጠቅላላ ወደ 52 መንግስታት ይጠጉ ነበር። የኢትዮጵያ ዴሊጌሽን ያን ጊዜ ይመራ የነበረው በቢታውደድ መኮንን እንዳልካቸው ሲሆን ምክትል መሪ የነበሩት አክሊሉ ሀብተወልድ ነበሩ። አክሊሉ ሀብተወልድ በጊዜው የ32 ዓመት ወጣት ነበሩ። በዚህ የተባበሩት መንግስታት የመመስረቻ የቻርተር ጉባኤ ላይ የኢትዮጵያ ተወካዮች በርካታ የማሻሻያ ሐሳቦችን አቀርበው ነበር። አክሊሉ በጉባኤው ላይ አንድ የማሻሻያ ሐሳብ ማቀረባቸው አልቀረም። ይህም ማሻሻያ የሴኩሪቲ ካውንስልን የሚመለከት ነበር። አክሊሉ በስብሰባው እንዲህ አሉ። አንድ መንግስት ወይም አገር ሌላ አገር ሊያጠቃኝ ይሰናዳል ብሎ አቤት ባለ ጊዜ ሴኩሪቲ ካውንስል መሰብሰብ አለበት ብለው ሐሳብ አቀርበው ነበር። አሜሪካኖች ግን ይህን የአክሊሉን ሐሳብ ተቃውመው ነበር። አክሊሉም ጣሊያን ኢትዮጵያን ሲወር የነበረውን ሁኔታ እንዲህ በማለት ለጉባኤው አስረዱ። 7 ወር ሙሉ ጣሊያን ሊወጋን ነው እያልን አቤቱታችንን በጄኔቭ ስናቀርብ ነበር። ጣሊያን ጦሩን መድፉንና ታንኩን በቀይ ባህር ለማጋዝ ጊዜ ተሰጥቶት በኋላ 30 ኪሎ ሜትር አገራችን ውስጥ ከገባ በኋላ ነው አቤቱታችንን ለማየት የተቀበሉት ሲሉ በጊዜው 32 ዓመት ዕድሜ ያላቸው አክሊሉ ማስረዳት ጀመሩ። የፈረንሳይ ተወካዮች በጊዜው በወጣት አክሊሉ ንግግር ተደነቁ። ከመደነቅም ባለፈ ሐሳቡንም ተቀበሉት። ከአንድ ወር በኋላ 52 ሀገራት ቻርተሩን ፈረሙ።
አክሊሉ ሀብተወልድ ባንድ ወቅት ከሶስት ኢትዮጵያውያን ጋዜጠኞች ጋር ዋና የዋኙ ሲሆን ይህም መስል ከታሪክ መዝገብ ላይ ተቀምጦ ይገኛል። አብራው ከጠቅላይ ሚኒስትር አክሊሉ ሀብተወልድ ጋር ዋና የዋኙት ጋዜጠኞች ማሞ ወድነ፣ ብርሃኑ ዘሪውንና መዝገቡ አባተ ናቸው። አቶ ተሾመ ገብረ ማርያም ከመጀመሪያዎቹ የዩኒቨርሲቲ ኮሌጅ ምሩቃን አንዱ ሲሆኑ ስለ ጠቅላይ ሚኒስትር አክሊሉ ሲያነሱ አርቆ ሐሳቢነታቸው ይታወሳቸዋል። ደርግ ያስረኛል ዝም ብሎ ሁሉንም እንዳሰረው እንዳጋጣሚ ሆነን አብረን አንድ ክፍል ነን። እንዳጋጣሚ ሆነን ራት እሳቸው ጋር ዘውን ከእሳቸው ጋር ነው የበላሁት። የተጫዋወትነው ሰፊ ነገር አለ። ነገር ግን ያ ሰዓቱ ከ12 ሰዓት ምሽቱ ህዳር 13 ቀን ጀምረን ህዳር 14 ቀን ጧት 10 ሰዓት ድረስ ቆየን። ከ2 ሰዓት በኋላ 12 ሲሆን በር ተከፈተልን ስንወጣ፣ ከዛም በየጊዜው በዚህ ጉዳይ ላይ ከሰዓት በኋላ ስንነጋገር ቆየን። ማታ ወስደው መቋንንቱ ሁሉ አክሊሉን ጨምሮ እንዳውሬ ተደብድበው በጥይት ተደብድበው ሞቱ። የነገሩኝ ብዙውን ዛዜ የነበረ ስንጫወት ስለ አገር ጉዳይ። አክሊሉ በዚህን ጊዜ ብዙ ነገር ተጫወትን። ስለ ኢትዮጵያ እድገት የነበረውን ጥረቱን ሁሉ፣ የፖለቲካውን ጥረት ሁሉ፣ በተለይ ከነገርባሜ ንቅናቄ በኋላ ከ1953 ጀምሮ እስከ ስልጣን እስከለቀቀበት ድረስ ያለውን ጥረት ነገረኝ። ዝርዝሩን ሁሉ ነገረኝ። ስልጣን ቀስ በቀስ ህዝቡ እየተማረ በሄደ ቁጥር እየተመጠነ በግርማዊ ንጉሠ ነገሥት እድሜ ለህዝብ ካልተመለሰና በዲሞክራሲ ስርዓት መሰረት አስተዳደሩ ካልተለወጠ አሁን በያዝነው በእኛ እስካሁን ድረስ የተማረ ህዝብ ባለመኖሩ ያንን ህዝቡ እስከሚማርበት ጊዜ ድረስ ያቀነውን ባቀነው ስርዓት እንዲመሽ አንፈልግም። የግርማዊ ንጉሥ እድሜም እየደከመ በሚሄድበት ጊዜ የግዴታ ለውጥ መምጣት አለበት፣ ጥሩ ውርስ ማምረት አለበት፣ ማውረስ አለብን እያለ 14 ዓመት ሙሉ እንዴት እንደታገሉ የዚህን ዝርዝር ሁሉ ነግረውኛል። ጊዜ አናገኝም፣ ነካ ነካ ማረጉም ደግሞ አይጠቅምም እና የነበራቸውን ስልጣንስ ለምን ለቀቁ ስል ይህንንም ጉዳይ ነገሩን። ስልጣን በዛን ጊዜ ንጉሱ ያረጁ ሲሄዱ ስልጣን እንወርሳለን የሚሉ መሳፍንቶች መቋንንቶች ብቅ ብቅ ብለዋል። በሌሎቹ በኩል ደግሞ ወጣቱ ሌላ የራስ አስተሳሰብ አለው። እንደኛ ያለ በእኛ እድሜ ያለን ደግሞ የግዴታ ስልጣኑን መያዝ ያለበት የተማሩት ልጆች ደግሞ አንድ የፖለቲካ ፓርቲ ተቋቁሞ በዛ መሰረት ለኢትዮጵያ ሕዝብ ፕሮግራም አውጥቶ አስረድቶ በምርጫ አሸንፎ ስልጣን መያዝ አለበት። ሌሎቹ ሀገር የሚደረገው እነኚህ እነ ኬንያ አቆ የፖለቲካ ስርዓት ሁሉ ተክለው እንትን የሚማሩ ናቸው ከኛ በኋላ የመጡት። እነ ኡጋንዳ እነ ኬንያ እነ ጋና ምንድናቸው? ችግርም ቢኖር የዲሞክራሲ ስርዓት እያደረጉ ነው ያሉት። በዚህ እንሂድ የሚሉ ደግሞ በእኛ ትውልድ አለን አለ። ያው ጥያቄ መልስ ሳያገኝ አክሊሉ ስልጣን ለቀቁ ይላሉ። ይህንን በስርዓት በልመና ሳቀር በነገረው ከመላ ጎደል ሊሟላ ባለመቻሉ ንጉሠ ነገሥቱ ደግሞ ምናልባት የበለጠ ከኔ ይበልጥ የሚያምኑ ሰው ካለ መርጠው እንዲሾሙ እድል ለመስጠት ነው ይሄን ያደረኩት እንጂ አገር አገልግሎት አብቅቻለሁ ብዬ አይደለም ብለው በዚህ የነገሩኝ ታሪክ ሁሉ አለ። እንግዲህ እንዳላችሁት አጎቴም አባቴም ናቸው። እሳቸው ልጅ ስላልነበራቸው እኔን አሳድገውኛል።
ለከ 7 አመት ጀምሮ እሳቸው ቤት ኖር ነበር። ግፍሌ ባልቦታ አለ ወደ ቀበና እዛ ነበር የምንኖረው እና በየጊዜው ያው ትምህርት ቤት እጄስ መለስ ከእሳቸው ጋር ነበርኩ እና በልጅነቴም ቢሆን የእሳቸው ሁኔታ በጣም ይስበኝ ያረካኝ ነበር። እንግዲህ እንደምታውቁት በትምህርታቸውን የተማሩት ከአሌክሳንድሪያ ጀምሮ ፈረንሳይ ሀገር ወደ 17 አመት ስለቆዩ አስተሳሰባቸው በጣም ልቅ የሆነ አስተሳሰብ ነው። እንደዚህ እንደ ኢትዮጵያዊ ቤተሰብ አስተዳደግ ልጆች የተቆጡ እንግዳ ሲመጣ ወደ መኝታ ቤት ሂዶ አይደለም እና ያ ሁሉ ነው በጣም የማረከኝ እና ከሳቸው ጋር እንዳውም ከአባቴ ጋር በመጣላበት ጊዜ እሳቸው ጋር ሄጄ ነበር አቤቱታዬን ማቀርበው እና ብዙ ጊዜ እሱን ባክቶ አንተ ከኔ ጋር ያለው ያሉ ነው ያሳደጉ። እሳቸው ሁሉ ጊዜ ከሌሊት ከንጋቱ በ11 ሰዓት ነው የሚነሱት። 11 ሰዓት ተነስተው ጂምናስቲክ ይሰራሉ ዮጋም ይሰራሉ። ከዛ በኋላ ነው እንግዲህ ተጣጥበው ቁርሳቸውን በልተው ወደ ቢሮ የሚሄዱት እና አለባበሳቸውም ቢሆን ወጭሰው ፈረንሳይ ሀገር ያደጉ ስለሆኑ ያው የፈረንሳይ ስታይል ነው። ደሞ ባለቤታቸውም እንደምታውቁት ፈረንሳይ ነበሩ እና ደሞ በጣም ደስ የሚለው እሳቸው ጋር ወዳጆቻቸው አብሯቸው የሚሰሩት ሁሉ ሲመጡ በጣም ፍሪ ነበሩ። እዛው አብረው ቁጭ ብለው ተጫውተው ሻይም ጠጥተው ትንሽ ሲጋራ ማጨሰው ፒፓ ማጨሰው ውስኪውንም ተጎንጭተው አብረው ፍሪሊ ነበር የሚነጋገሩት እና ይሄ ሁሉ በኔ በጣም ይማርከኝ ነበር እና እንደውም አሁንም ጊዜ የሳቸው ስታይልም ባይሆን የሳቸው ቀስም ባይኖርኝ ከአንዳንድ ነገር ከሳቸው የቀነጠብኩት ነገር አለ። ለምሳሌ አሁን እኔ ቀጠሮ ለኔ ቀጠሮ ነው እንደውም አስቀድሜ ነው እንጂ መደርሰው አሳልፈ ደርሻለሁ። ይሄ የሳቸው ጠባይ አስተማሩኝ ነው። በጣም ሲምፕል የሆነ ቤት ነበር። ሲምፕል የሆነ ቤት ነው። አንድ ሳሎንና ምግብ ቤት፣ ሁለት መኝታ ቤት ነበር፣ አንድ መታጠቢያ ቤት እና ለኔም አንድ መታጠቢያ ቤት ነበር። በጣም ሲምፕል የሆነ ኑሮ ነበር። ይሄ ቪላ ነው። አዎ ቪላ ነው። ያው በዛ ጊዜ ጃንሆይ የሰጧቸው ቤት ነበር። ያን ጊዜ ዛ በነበሩ ጊዜ የውጭ ጉዳይ ሚኒስትሩ ነበር። እንግዲህ ማቼስ ባንድ በኩል መኪና ለማንዳታቸው ጥሩ ነገር ነው። ምክንያቱም ሐሳባቸው በጣም እዛው ስራው ላይ አገሪቷ ላይ ስለሆነ እንደውም እሳቸው መኪና ቢነዱ ኖሮ ብዙ አደጋ ይደርስባቸው ነበር። ምክንያቱም ሐሳባቸውን መንገድ ላይ ኮንሰንትሬት አድርገው መሄድ አይችሉም ነበር እና እንግዲህ እኔ ብዙ ጊዜ እሳቸው ሾፌር ሳልሆን ዊኬንድ በሚሄዱበት ጊዜ ነው። ለምሳሌ ወደ ላንጋኖ ወይንም ወደ ሆራ ሲሄዱ ብዙ ጊዜ እኔ ነበርኩኝ እዣቸው የሚሄደው። እንግዲህ ምንድን ነው የሚያደርጉት ባለቤታቸው ብዙ ጊዜ ቀድመው ይሄዳሉ። ቀድሞ ሄደው ቤቱን አዘጋጅተው ሲጠብቋቸው ከሹፌራቸው ጋር ይሄዱ ነበር እና እኔን ይጠሩኛል። እኔ ቢሮ ይሄድና ወደ 12 ሰዓት ተኩል እዣቸው እየተጫወትን እንሄድ ነበር ሁለታችን ብቻ። በመጀመሪያ ደረጃ አንዴ ከጎፋ ካምፕ ከወጡ በኋላ አራተኛ ክፍለ ጦር ሆነው በሩቁ ነበር የምናያቸው። ከአራተኛ ክፍለ ጦር በኋላ ደግሞ ወደ ሚኒሊክ ግቢ ሲሄዱ አይተናቸው ማለት እና የመጨረሻው አስተሳሰባቸው እንግዲህ መጨረሻ
እስር ቤት የገባው ጋሽ ተሾመ ገብረ ማርያም ነበር። እና ጋሽ ተሾመ አውርቶልናል እንዴት እንደነበረ። እና ያዛች ቀን እኔ ቀዳሜ ተዋት መግባቸውን ሲሄድ እስቲ ለሰኞ ፍርድ ቤት ስለምቀርብ ተቆረ ያለ ልብስና ነጭ ሸሚዝ ይዛችሁልኝ እንድትመጡ። እንግዲህ እንድነው ከመጀመሪያው ጀምሮ መቼስ አንድ ጠቅላይ ሚኒስትር ካገሩ መሸሽ ቢፈልግ ይሸሽ ይችላል። ምንም ይከለክለዋል ነበርም። የቪዛም ነገር ችግር አልነበረም። አውሮፕላን ማንም ምንም ሊያደርግ ይችል ነበር። ነገር ግን ህሊናዬ ስለማይወቅሰኝ ለምንድን ነው የሄደው? ፍርድ ቤት ተቀረብኩ ድረስ እኔ በፍርድ እወጣለሁ የሚል አስተሳሰብ ስለነበራቸው ነበር ፍርድ ቤት ሰኞ ዕለት ሊሄድ ይችላል ባሉ። ይሄንን ከነገሩን በኋላ እኛ ልብሱን አዘጋጅተን ነበር። ቅዳሜ ማታ ያ ግድያ ተፈጸመ። እኛ እንግዲህ የሰማነው እሁድ ጠዋት በሬዲዮ ነው። ከዛም በኋላ ቀብር ስነ ስርዓት ተፈጽሟል። መጣችሁ እንዳትጠይቁ ተባልን። ያው ማልቀስ እንጀምር ወታደሮች መጡ። ማልቀስ ክልክል ነው ተባልን። እንግዲህ ያንድ አባትና ያንድ አጎት ሞት ሲሰማ አታልቅሱ ማለት አስካሁን ድረስ አልወጣልን። እና የሰብአዊ መብት የሚባለውን እኔ እንጃ እኛ ኢትዮጵያኖች ምናውቅ አልሆንም መሰለኝ። ባለቤታቸውስ መቼ ነው የሞቱት? ባለቤትዮ የዛሬ 5 አመት ነው የሞቱት። በ95 አመታቸው ነው። ከዛ በኋላ ሰጪው አላገቡ ፍቅር ነበራቸው ፍቅርማ ስለነበራቸው መጀመሪያ ተማሪ ሆነው ነው የተዋወቁት። ከዛ በኋላ ያው ትእዛዝ ዘ ፓሪስ ሻርጄ ዳፌር ሆነው የጣሊያን ጦርነት ተነሳ። የጣሊያን ጦርነት በሚነሳበት ጊዜ ያው ኤምባሲው ያኔ ሌጋሲውን ነበር የፋይናንስ ችግር ስለነበረ ሁሉ እሳቸው ከመየሰሩ ለኤምባሲው ገንዘብ እየሰጡ ነበር ኤምባሲውን ለማካሄድ ይቻሉት። ከዛም እንግዲህ ተመልሰው ሲመጡ ተከትሏቸው የመጡት ያው ፍቅር ስለነበራቸው ነው። እና እንግዲህ እስከሚገደሉ ድረስ አብረው ነበሩ። አብረው ጋብቻ ነበር። ትንሽ ያው እንደሚታወቀው ችግር ነበር። ምክንያቱም የትም ሀገር ቢሆን አንድ ባለስልጣን የውጭ ሀገር ሰው ሲያገባ ወጀስ የውጭ ጉዳይ ሚኒስቴር ሆኖ ትንሽ ችግር ነው። ምክንያቱም ምን እንደሆነ ማይታወቅም። በኋላ ግን ከረማ ኃይለ ሥላሴም ባለቤትን ይዘህ መምጣት አለብህ እዚሁ ከኛ ጋር በራትም ጊዜ አይሄዱም ነበር። በኋላ እሳቸው ከፈቀዱላቸው በኋላ በጣም በህይወታቸው ውስጥ ብዙ እርዳታ ያደረጉላቸው ባለቤታቸው ናቸው። እና የሞት የዛሬ 5 አመት ማለት ነው 2003 ላይ በ95 አመታቸው ነው የሞቱት። ስለዚህ እድሜያቸው ኦልሞስት ተቀራራቢ 4 አመት ልዩነት ያላቸው። ምን አይነት ሴት ነበሩ ባለቤታቸው? እንግዲህ በጣም ለባላቸው በጣም ያስቡ ነበር። ይረዳቸው ማለት ነው ተዘዋሪ ያው ይረዳቸው ነበር። የሚረዷቸው በሚንድን ነው ያው ስራቸው ብዙ አድካሚ መሆኑ በመግባቸው በመቆጣጠር አንዳንድ ችግርን በሚገጥሙበት ጊዜ እንደው አንዳንድ ምክርን በመስጠት ብዙ ይረዷቸው ነበር። እና በጣም ምክር የሚሰጧቸው ስለ ስራው ሳይሆን እንደው እሳቸውን ከበስጭት እንዲያወጧቸው ብዙ እርዳታ ያደርጉላቸው ነበር። እኔ ነኝ ማመስገን ያለብኝ። እሺ። ምክንያቱም 17 አመት ሙሉ ተነፍገው ታሪካቸው እንዳይታወቅ ተደርጎ አሁን እናንተ ታሪካቸውን ስታሳውቁ እኔ ነኝ ማመስገን ያለብኝ። ለካ ክፉ ኢትዮጵያዊ ብቻ አይደለም አገሪቷን የሞላው
አሉ ደህና ሰዎች ብዙ ብዙ በጎ የሚያስቡ አሉ የሚል አስተሳሰብ እንዲያድርብኝ ነው የምታደርኩት። አሁን በግንቦት አሜሪካን ሀገር ተጋብዤ ሄጄ ነበር እና ያው በአሜሪካ የሚኖሩ ዲያስፖራ ማህበር አለ። ያ ማህበር በየአመቱ ፕራይስ ይሰጣል እና ዘንድሮ ለጻዛዛ ክልሉ አገራቸውን ያገለገሉ ተብሎ አው የሲድ ሰጥቷቸዋል። ከዚህ ከኛ ተንጋ ጥሩ ይሄዳል። አው ሰጥቷቸዋል እና ግንቦት ነው በግንቦት ነው ባለፈው ግንቦት እና ይሄ በቁመና የማየቴ ተመስገን እግዚአብሔርን ማመስገን አለብን። ምክንያቱም 17 አመት ያሳለፍ ነው እኛ ነን የምናውቀው እናኔ ማመስገን ያለብን ይባላል። የኢትዮጵያ አየር መንገድ እንዲቋቋም የመጀመሪያውን ሐሳብ ያቀረቡት አክሊሉ ሀብተወልድ መሆናቸውንስ ስንቶቻችን እናውቃለን? በቸር ያሰንብተን።